ተቀበላቸው ብዙ የሚሆን በቸርነቱ ሰበሰበ እግዚአብሔር ስሙ የተመሰገነ ይሁን። አሜን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ መጽሐፈ ምሳሌ የሚል ነው። የአራተኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈሱን ገላጭ አድርገን እንጀምራለን። ወደ ትምህርቱ ከማለፋችን በፊት እግዚአብሔር ምስጢርን እንዲገልጽልን እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አሜን። ምሕረትህን ያገነንክልን ለደረቀው ልምላሜ፣ ለሸረቆውም ሙላት፣ ለተራራውም መደልደል፣ ለጠመመውም መቃናት፣ ለሻከረውም መለስለስ የሰጠ የእኛ አምላክ የዓለም ሁሉ ፈጣሪ እናመሰግንሃለን። አሜን። ስለ ቸርነትህ ጊዜውን ደግሞ ስላዋቀርክልን ቃልህንም ደግሞ ለልባችን ለአፋችን ለጆሮአችንም ስላቀረብክልን ክብርና ምስጋና ለአንተ ይሁን። አሜን። እኛ ያንተን ቃል ለመናገር እኛ ያንተን ቃል ለመስማት ብቃትም የለንም አቅምም የለንም። ነገር ግን ቸርነትህ ምሕረትህ ብቃት ሆኖናልና ስለዚህም እናመሰግንሃለን። እንደ ቸርነትህ በመካከላችን እንድትገኝ እንደ ቃል ኪዳንህም ደግሞ ራስህን እንድታብራራለን አቤቱ ጌታ ሆይ እንማልዳለን። የምትሰማህ ነፍስ ሁሉ በእርጋታ እንድትቀመጥ ከመከራ ስጋትም እንድታርፍ አቤቱ እንጠይቀሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረቱ በመካከላችን ትሆንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም በዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ተከታታይ ትምህርታችን ርዕስ መጽሐፈ ምሳሌ የሚል ነው። መጽሐፈ ምሳሌ ስለ ጥበብ የሚናገር መጽሐፍ ነው። በመጽሐፈ ምሳሌ ውስጥ ያለው ያ ሰማያዊ ጥበብ ከእግዚአብሔርና ከሰዎች ጋር እንዴት መኖር እንዳለብን የሚያሳየን ነው። በዚህ ዓለም ላይ ሳንዋጋ ደም ሳንቀባ ድል የምንፈልግ ከሆነ የድሉ መንገድ የእግዚአብሔርን ጥበብ ማወቅ ነው። የእግዚአብሔር ጥበብ በውስጡ ማሸነፍ አለው። የእግዚአብሔር ጥበብ በውስጡ ምርኮና ብዝበዛ አለው። ስለዚህ መጽሐፈ ምሳሌ ስለ ጥበብ ነው የሚነግረን። በዚህ ዓለም ላይ በጣም ከባድ ነገር ምንድን ነው ስንል በየቀኑ ህይወት እንድትከብደን ከሚያደርጉን ነገሮች አንዱ ምንድን ነው ስንል የሰውን አመል መሸከም ሲያቅተን ነው። የሰዎችን አመል መሸከም ካቃተን ህይወት እየከበደብን ይመጣል። አንዳንድ ጊዜ ከዚህ በፊት ከሰው ጋር እንዳልኖረ ሆነን ነው ስስ የምንሆነው። አንዳንድ ጊዜ ከዚህ በፊት ከሰው ጋር በግጭትና በጠባብ መንገድ ውስጥ እንዳላለፈ ሰው ሆነን ነው መኖርን የምንጠላው። መጽሐፈ ምሳሌ ህይወትን የሚያጣፍጥ ቅመም አለው በውስጥ። ይሄውም ከሰዎች ጋር እንዴት መመላለስ እንዳለብን ያስረዳናል። ከሰዎች ጋር እንዴት መመላለስ እንዳለብን ያስረዳናል። መጽሐፈ ምሳሌ ከኛ ወደ ሰዎች የሚወጣውን መስመር ንጹህ ያደርጋል። ከሰዎች ደግሞ ወደ እኛ የሚመጣውን መስመር ደግሞ ማጣሪያ ይገጥምለታል። የብዙዎቻችን ችግር ምንድን ነው? ከሰው ጋር ባለን ግንኙነት ህይወት እየከበደን ያለው ለምንድን ነው ስንል እንሰማለን፣ መስሚያችን ግን ማጣሪያ የለውም። እናያለን፣ ማያችን ግን ማጣሪያ የለውም። ስለዚህም የልቦናችን መስኮት የሆኑት አይናችን፣ ጆሮዎቻችን ማጥለያ ስለሌላቸው የደፈረሰ ነገር ሲገባ በቀጥታ እንደፈርሳለን። የመጨረሻው ግባችን ምንድን ነው የሚሆነው ስንል ህይወት አስጠላኝ ነው የምንለው።
ህይወት ሰለቸኝ ነው የምንለው። አያችሁ ከሰዎች ጋራ ለመኖር አቅም ሲያንሰን በህይወት ለማቆየትም አቅም ያነሰን ይመጣል። መጽሐፈ ኢያሱ ስለዚህ ጥበብ ይነግረናል። ወገኖቼ ከሰው ጋራ መኖራችን የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ብቻ እንዳይመስላችሁ ተፈጥሯችን በራሱ ማህበራዊ ነው። እግዚአብሔር የሚቀበል እጅ ብቻ አይደለም የሰጠን፣ የሚሰጥ እጅም ነው የሰጠን። ስለዚህ ተፈጥሯችንን ስንመለከተው ከውጭ ወደ ውስጥ የሚመጣ ብቻ ሳይሆን ከውስጣችንም ወደ ውጭ የሚወጣ በረከት ይዘን የመጣ ነው። ይልቁንም ወደዚህ ዓለም ላይ የመጣንበት አንዱ ዓላማ ምንድን ነው ስንል ከእግዚአብሔር የተላከውን ክቡር መልእክት ለተከበረው የሰው ልጅ ማስተላለፍ ነው። ስለዚህ ከሰዎች ጋር ያለን ግንኙነት ደካማና ጠባብ ሲሆን የእግዚአብሔርን መልእክት ሳናደርስ ከዚህ ዓለም ወደ ላይኛው ቤት ልንጠራ እንችላለን። ስለዚህ መጽሐፍ ለምሳሌ ይህንን ጥበብ እየነገረ መልእክታችንን እንድናደርስ ያበስረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ከጸለየው ጸሎት አንዱ ምንድን ነው ስንል አባት ሆይ የሰጠኝን ሥራ በምድር ላይ ፈጽሜ አከበርኩ ብሏል። ይሄ በእውነት ለእኛ ትምህርት ነው። እግዚአብሔር ለእያንዳንዳችን ሥራ ሰጥቶናል። እግዚአብሔር ለእያንዳንዳችን የሰጠን ሥራ ምንድን ነው ስንል በእኛ በኩል ሌሎችን መንካት ነው። እግዚአብሔር በእኛ በኩል ሆኖ ሌሎችን ይነካል። በእኛ በኩል ሆኖ ሌሎችን ያጽናናል። በእኛ በኩል ሆኖ ሌሎችን ይጠግናል። ስለዚህ እግዚአብሔር በምድር ላይ እንሰራው ዘንድ የሰጠን ሥራ ምንድን ነው ስንል የእርሱን መልእክት ማስተላለፍ ነው። የእርሱን ዜና ማስተላለፍ ነው። ልብ አድርጉ፣ እግዚአብሔር የቃል መልእክት አይደለም የሰጠን፣ የሕይወት መልእክትን የሰጠን። እንኳን ሰው ይቅርና በምድር ላይ የምናያቸው ተፈጥሮች በራሳቸው ለራሳቸው የማይኖሩ ከራስ ወዳድነትም የዳኑ ናቸው። ውቅያኖስን አስታውሱ። ውሃውን አቁሮ አይቀመጥም፣ በትነት ለደመና ይሰጣል። ደመና ደግሞ የተቀበለውን ዝናብ አድርጎ ወደ ምድር ይልካል። ጨረቃ ብርሃንን ከፀሐይ ትሰበስባለች፣ እኛ ሲጨልምብን ታበራለች። ላም ወተቷን ቀምሳ አታውቅም፣ ነገር ግን እኛ ልጆቻችንን ታሳድጋለች። ፍሬዎች ሁሉ ፍሬያቸውን አንዠርግገዋል። አንድ ቀን ቀምሰው ታያቁም፣ ብሉኝ ብሉኝ ይላሉ። የተፈጠረው ፍጥረት ሁሉ የእግዚአብሔርን ለጋስነት ያንጸባርቃል። የእግዚአብሔርን ለጋስነት እያቆረ ያለው እያፈነ ያለው ሰው ብቻ ነው። ስለዚህ እግዚአብሔር በምድር ላይ እንሰራው ዘንድ የሰጠን ሥራ ምንድን ነው ስንል ይሄንን ደግነቱን ለዓለም ማንጸባረቅ ነው። ልብ አድርጉ ወገኖቼ፣ መስታወት ንጹህ ካልሆነ ግድግዳ ነው የሚሆነው። መስታወት ንጹህ ሲሆን ግን ምንድን ነው የሚያስተላልፈው? ብርሃን ነው የሚያስተላልፈው። ልክ እንደዚሁ ከሰዎች ጋር ያለን ግንኙነት ንጹህ በሆነ ቁጥር የእግዚአብሔርን ፍቅር፣ የእግዚአብሔርን በጎነት፣ የእግዚአብሔርን በረከት ማስተላለፍ እንችላለን። ስለዚህ በምድር ላይ ከባዱ ነገር ምንድን ነው ስንል የሰው አመል የከበዳችሁ ቀን። መጽሐፈ ምሳሌ ከሰው ጋር እንዴት መኖር እንዳለብን ያስገነዝበናል። ወገኖቼ ከሰዎች ጋር ያለንን ግንኙነት የሚያበላሸው ሰዎቹ ወደ እኛ የሚመጡበት መስመር ብቻ አይደለም፣ እኛ ወደ ሰዎቹ የምንሄድበትም ሁኔታ ነው። ትልቁ ተግሳጽ ራሳችንን የሚመለከት ነው። ሰው ራሱን ማከም ከቻለ የደጁ ፈተና ጥቂት ነው። ስለዚህ ለብዙ ፈተናዎች፣ ለብዙ የህይወት ዝረቶች፣ ለብዙ ተስፋ መቁረጦች ምክንያቶቹ እኛው ራሳችን ነን። እግዚአብሔር የሚረዳን
ድካማችንን ስናምን ንስሐ ብለን የምንጠራውም ያልተከፋፈለ የበደል ኃላፊነትን መውሰድ ነው። እገሌም እኮ ይሄንን አድርጓል እኔ ደግሞ ይሄንን አድርጌያለሁ ሳንል ያልተከፋፈለ የበደለኛነት ኃላፊነት መውሰድ እርሱ ምን ይባላል? ንስሐ ይባላል። አዎ ወገኖቼ በዚህ ዓለም ላይ ሰዎች እኛን ሊጎዱ ይችላሉ። ይሄንን መጠንቀቅ አንችልም? ምን አለባት መቀነስ እንችላለን። እኛ ግን ሰዎችን ላለመጉዳት አንድ የሚያቀበልጓም አለ። ባለፈው ሳምንት ይጀምርነው እግዚአብሔርን መፍራት። እግዚአብሔርን መፍራት የትውልድ ሞገስ ነው። እግዚአብሔርን መፍራት የእግዚአብሔርን ቃል የምንኖርበት ምስጢር ነው። እግዚአብሔርን መፍራት ወደ ፍቅር እግዚአብሔር የሚያደርስ መሰላል ነው። እግዚአብሔርን መፍራት ባለፈው እንደተነጋገር ነው የጥበቦች ሁሉ ጉልላት ነው። ብዙ ነገሮች አልገባ ብለውን እግዚአብሔርን መፍራት ግን ገንዘብ ካደረግን የጥበብ አውራውን ይዘናል። የጥበብ ጉልላቱን ይዘናል። እግዚአብሔርን የሚፈራ ሰው የጠቢባን ጠቢብ ነው። የአዋቂዎች አዋቂ ነው። ሌሎች እሴቶቻችንን በትክክል ልንጠቀም የምንችለው ፈሪሃ እግዚአብሔር ሲኖረን ብቻ ነው። ፈሪሃ እግዚአብሔር የሌለው ሐኪም አክሞ ከማዳን በስህተት ሊገድል ይችላል። ፈሪሃ እግዚአብሔር የሌለው ዳኛ በቅንነት ከመበየን፣ ነገር ግን በገንዘብ ድሃን አጥቅቶ ባለጠጋን አክሩቶ ሊመለስ ይችላል። ስለዚህ ያሉን ነገሮች ጠቃሚ የሚሆኑት ፈሪሃ እግዚአብሔር ሲኖር ነው። ፈሪሃ እግዚአብሔር ከሌለበት ባለጠግነት የኃጢአት ማስፋፊያ ነው። ሲዞሩ የሚያድሩት እኮ ባለጠጎች ናቸው ወገኖቼ። ድሃን ቤቱን የሻለው ድሃ እንቅልፍ እምቢ ብለው ከቀኝ ጎን ወደ ግራ ጎን ነው የሚገላበጠው። ባለጠጎች እንቅልፍ እምቢ ሲላቸው ከአዲስ አበባ ለንደን ነው የሚገላበጡት፣ ከአዲስ አበባ ፓሪስ ነው የሚገላበጡት። ፈሪሃ እግዚአብሔር ያለንን መልካም ነገር በመልካምነት እንድንጠብቀው ያደርገናል። የመልካም ነገሮች ሁሉ አጥሩ ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር የሌለው ሰው ማንኛውም እውቀት ቢኖረው፣ የትኛውም ከፍታ ቢኖረው፣ የትኛውም እውቀት ቢኖረው፣ የትኛውም ዝና ቢኖረው አጥር የሌለው ቤት ነው፣ ይደፈራል። ፈሪሃ እግዚአብሔር ግን አጥር ነው። ልብ አድርጉ፣ ኃጢአት የምንለው ነገር ሰውን እንደ ነብር ዘሎ የሚያንቅ ነገር አይደለም። ኃጢአት ማለት ሂደት ነው። ምን ስናነብ ምን እንደምናስብ እናውቀዋለን። ከነማን ጋር ስንውል ምን እንደሚሰማን እናውቃለን። ኃጢአት ሂደት ነው። የኃጢአትን ሂደት እየዳኸ የሚመጣውን ኃጢአት እያዘገመ የሚመጣውን ኃጢአት እኛን ወክሎ ከመለስ የሚለው ፈሪሃ እግዚአብሔር አጥሩ ነው። እግዚአብሔር ይመስገን። ወገኖቼ እግዚአብሔርን መፍራት ካለን እግዚአብሔርን ውደዱ ተብሎ አይነገረንም። ምክንያቱም ፈሪሃ እግዚአብሔር ፍቅር እግዚአብሔርን ያመጣል። እግዚአብሔርን ለሚፈራ ሰው የሕግ ዝርዝሮች አያስፈልጉትም። ፈሪሃ እግዚአብሔር አንቀጽ ሳይጠቀስ አንቀጽን ያከብራል። ፈሪሃ እግዚአብሔር አንቀጽ ሳይጠቀስ አንቀጽን ያከብራል። ዛሬ በምድራችን ላይ እየተነሳ እየራቀን ያለው ነገር ምንድን ነው? ብዙ ሰዎች የችግሩን ወራጁን ያወራሉ። ብዙ ወራጆች አሉ። እዚህ ጋር በሽታ ይኖራል፣ እዚህ ጋር ኢኮኖሚ መናጋት አለ፣ እዚህ ጋር የስደተኞች ጉዳይ አለ፣ እዚህ ጋር የረሃብ ጥያቄ አለ፣ እዚህ ጋር ድርቅ አለ፣ እዚህ ጋር ዘረኝነት አለ። ብዙ ነው ወራጁ። ምንጩ ፈሪሃ እግዚአብሔር ምድሪቱን ተሰናብቶ መውጣቱ ነው። ትውልድን ያጠባል ተባለ። ከትምህርት ቤት
የመጽሐፍ ቅዱስ ትምህርት እንዲወጣ ተደረገ። በምዕራብ ሀገሮቹ በእኛም ሀገርም ቃለ እግዚአብሔር መጽሐፍ ቅዱስ ግብረ ገብ ከትምህርት ቤት እንዲወጣ ተደረገ። ስለዚህ ግብረ ገብ ከትምህርት ቤት ወጣ፣ ፈሪሃ እግዚአብሔር ከትምህርት ቤት ወጣ። ይሄው ወጣታችን የምናየው ይሆነው። ወገኖቼ እግዚአብሔርን ካስወጣ ነው ገበሬ እንደተወው ማሳ የማይበቅልብን አረም የለም። ገበሬ የተወው ማሳ የማይበቅልበት አረም እንደሌለ እግዚአብሔር የተሸኘበት ትዳር፣ እግዚአብሔር የተሸኘበት ማህበር፣ እግዚአብሔር የተሸኘበት ህብረት፣ እግዚአብሔር የተሸኘበት ሀገር የማይበቅልበት ነውር የለም፣ የማይበቅልበት ኃጢአት የለም። ስለዚህ ስለ ወራጅ መነጋገር ወራጅን አይገድበው፣ ስለ ምንጩ መነጋገር ያስፈልጋል። ምንጩ ፈሪሃ እግዚአብሔር ማጣት ነው። ወገኖቼ አምልኳችንም በእግዚአብሔር ፊት ስሙር የሚያደርገው ምን ይመስላችኋል? ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር የሌለበት ስብከት ለመሰዳደብ ቀጠሮ መያዝ ነው። ፈሪሃ እግዚአብሔር የሌለበት ዝማሬ የድምፅና የትዕቢት ውድድር ነው። ፈሪሃ እግዚአብሔር የሌለው አገልግሎት ቡድን ነው፣ እንደ አካል አይገናዘብም። ለዚህ እኮ ነው ዘማሪያን ለብቻ ናቸው፣ ሰባኪያን ለብቻ ናቸው፣ ካህናት ለብቻ ናቸው። ፈሪሃ እግዚአብሔር ሲኖር እንደ አካል ነው የምናስበው። ፈሪሃ እግዚአብሔር ከሌለ እንደ ድርጅት ነው የምንተሳሰበው። በድርጅት ውስጥ ለግምገማ ቀን እንዲሆነኝ ምን ነው በተበላሸበት ነው የምንለው። ሕክምናም ድርጅት ከሆነ ያ ሐኪም እምጠላው ሐኪም የያዘው በሽተኛ ምን ነው በሞተበት ነው የምንለው። በድርጅት አስተሳሰብ እንጨካከናለን፣ በአካልነት ግን እንገናዘባለን። ፈሪሃ እግዚአብሔር ለአገልግሎት ስምረት ወሳኙ ፈሪሃ እግዚአብሔር ነው። ወገኖቼ ሰዎች ወደ እግዚአብሔር ቤት መምጣታቸው፣ በእግዚአብሔር ቤት መኖራቸው በጣም መልካም ነው። ጥሩ ኑሮ የሚያሰኘው ግን ፈሪሃ እግዚአብሔር ነው። አለበዚያ የሚሆነው ምንድን ነው ስንል ሰዎች አይለወጡም፣ ቦታ ይለውጣሉ። በዓለም ያደርጉት የነበረውን በእግዚአብሔር ቤት ማድረግ ይጀምራሉ። ልብ አድርጉ፣ ኃጢአት ባልንጀራ ይፈልጋል። እግዚአብሔርንም የማይፈሩ ሰዎች በእግዚአብሔር ቤት ካሉ ቡድን ያበዛሉ። ብዙ እግዚአብሔርን የማይፈራ ትውልድ ይፈጥራሉ። ምናልባት ትናንትና ወደ እግዚአብሔር ቀረብ ያሉ ቃሉን ይናገሩ የነበሩ ደፋሮች ሆነው ከሆነ ዛሬ ደግሞ የሚሰሙት መድፈር ይጀምራሉ። ስለዚህ ፈሪሃ እግዚአብሔር የሌለው አገልግሎት የጥፋት ቀጠሮ የሚጠብቅ ነው። የጥፋት ቀጠሮ የሚጠብቅ ነው። ወገኖቼ የእግዚአብሔርን መፍራት መጽሐፈ ምሳሌ በዋናነት ከሚያነሳው ነገር አንዱ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ምንድን ነው? መጽሐፍ ቅዱስን ስትመለከቱ አንደኛው ጎኑ አትፍራ ይላል፣ አንደኛው ጎኑ ደግሞ ፍራ ይላል። በመጽሐፍ ቅዱሳችን ላይ ለ365 ጊዜ ያህል አትፍራ የሚል ቃል ተጽፏል። ስለዚህ በአቆጣጠራችን የአመቱ ቀኖች ስንት ናቸው? 365 ቀኖች ናቸው። አመቱን ሙሉ አትፍሩ ነው። እግዚአብሔር ይመስገን። አትፍሩ የሚል ንጉሥ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። የምድር መሪዎች አትፍሩ የሚል ዋስትና መስጠት አይችሉም። የሰላም አለቃ የሆነው ክርስቶስ ግን አትፍሩ ብሎናል። ያውም መቼ ስንል አመቱን በሙሉ። የምድር ነገስታትማ አንዳንዴ በቴሌቪዥን መስኮት ብቅ ይሉና ጸጉረ ልውጥ ሰው ካያችሁ አጥቢያ ላይ ላለው ፖሊስ አመልክቱ። ምን ማለት ነው? ፍሩ ነው። ፍርሃት በቴሌቪዥን ያዙልናል። አትፍሩ ብሎ በቃሉ ያረጋጋን ግን የሰላም አለቃ ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁን። እግዚአብሔርን መፍራት
አትፍራ የሚለው መጽሐፍ ቅዱስ እንደገና በአንድ ጎኑ ደግሞ ፍራ ይላል። ማንንም ሰነድ መፈራት የሚገባውን እግዚአብሔርን ፍራ። ወገኖቼ መፈራት የሚገባውን እግዚአብሔርን አለመፍራት ምን የሚያመጣ ይመስላችኋል? መፈራት የማይገባቸው ሌሎች ነገሮች መፍራት እንጀምራለን። ፍርሃት ሰው ሳይፈራ መኖር አይችልም። ፈሪሃ እግዚአብሔር ከሌለው ፈሪሃ ኩነቶች ይኖሩታል። ሁኔታዎችን መፍራት ይጀምራል። ስለዚህም ከብዙ ፍርሃቶች ለመዳን አንዱን ፍርሃት ቅዱሱን ፍርሃት መምረጥ ያስፈልጋል። እግዚአብሔርን መፍራት። እግዚአብሔርን የምንፈራ ከሆነ ጸረ ሙስና ያስፈራል። እግዚአብሔርን የምንፈራ ከሆነ ምንድን ነው የሚያስፈራን? ወገኖች ፖሊስ ያስፈራናል፣ መንግስታት ያስፈሩናል። እግዚአብሔርን መፍራት በእርጋታ የመኖር መሰረት ነው። ወገኖች ልብ አድርጉ። ህይወት ደስተኛ የምትሆነው በብዛት ሳይሆን በበረከት ነው። ዛሬ ማግበስበስ ብቻ ነው ያለው። አንዱ አንዱን እንኳን እረፍ አይልም። ጓደኛ ጓደኛውን ይበቃሃል እረፍ አይባልም። ዛሬ ህይወት በበረከት ነው የምታልፈው። በረከት ያለው ደግሞ እግዚአብሔርን በመፍራት ነው። እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱሳችን አትፍራ ይላል፣ እንደገና ደግሞ ፍራ ይላል ማለት ነው። የመጽሐፍ ቅዱስ አንዱ ክፍል አትፍራ ነው፣ አንዱ ክፍል ደግሞ ፍራ ነው። ማንን? እግዚአብሔርን። እግዚአብሔርን በእውነት እግዚአብሔርን መፍራት ለሰው ልጅ እማይቆረቁር ማንነትን ነው የሚፈጥረው። እማይቆረቁሩ ሰዎች ካገኛችሁ እግዚአብሔርን የሚፈሩ ሰዎች ናቸው። ብዙ ኃያላን የነበሩ ድምፃቸውና ስማቸው ሲጠራ ብዙ ሰው ይደነግጥ የያዘውን ይጥል የነበሩ ሰዎች በውድቀታቸው ሰዓት፣ በውርደታቸው ሰዓት፣ በንስሐ ዘመናቸው አይተናቸዋል። እንዴት እንደሚያምሩ! ለካ ሰው የሚያምርበት አምባገነንነት አይደለም። ለካ ሰው የሚያምርበት ትህትና ነው። በጣም ነው የሚያምሩት። ድሮ ስማቸው ያስጨንቅ የነበረ አሁን ህልውናቸው ራሱ ያረጋጋል። እግዚአብሔር መለሰን፣ እግዚአብሔር አስተማረን፣ ዓለም ኃላፊ ነው ከኛ ተማሩ ሲሉ እንዴት ደስ ይላሉ! እግዚአብሔር ይመስገን። ስለዚህ የእኛ ውበታችን ምንድን ነው? ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ነው። ሲስቅም ጦጣ ነው፣ ሲቆጣም ነብር እወቅ ጸጥታ ነው ሰው የሚያሳምር ይባላል። ስለዚህ ትዕቢትም አራዊት መሆን እኮ ነው። ሌላ ነገር የለውም ወገኖች፣ ጥጋብ ነው። ትህትና ሰበር ማለት ግን ማሰሮ የሚያረካው ዘንበል ብሎ ሲፈስ አይደለም፣ ዘንበል ያለ ነው የሚያረካ። ደርቆ የቆመ ያረካም። ቧንቧውን ተመለከቱ፣ ዘንበል ብሏል። ማሰሮ የሚያረካው ዘንበል ሲል ነው፣ ጋደል ሲል ነው። ዝቅ ስንል የምናረካ ሰዎች እንሆናለን። ቀጥ ስንል ደግሞ የምናስጨንቅ ሰዎች ነው የምንሆነው። ስለዚህ እግዚአብሔር የሰጠንን አስቀድሞ እግዚአብሔር ሲፈጥር ያየውን ያንን ሰው ያንን መንፈሳዊ መልክ ከውስጥ የሚያወጣው ፈሪሃ እግዚአብሔር ነው። ስለዚህ ፈሪሃ እግዚአብሔር መልክ አሳሽ ነው። እግዚአብሔር የፈጠረውን ያንን አዲሱን ሰው የሚቆፍር ነው፣ የሚፈልግ ነው። ዛሬ ሰው ፍለጋ በአፋር በረሃ የሚቆፍሩ አሉ አይደሉ? አሉ። አጽም የሚፈልጉ ሰዎች አሉ። እግዚአብሔር የፈጠረውን ያንን ሰው የሚፈልግ አንድ ፈሪሃ እግዚአብሔር የሚባል መዶሻ አለ። ስለዚህ ወገኖች ትህትናን ስትይዙ፣ ፍቅርን ስትይዙ ምስጢሩ ምንድን ነው? ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት በጣም ውስብስብ ነገር እንዳይመስላችሁ። ለምሳሌ ኦሪት ዘሌዋውያን ምዕራፍ 19 ስታነቡ በሽበታሙ ፊት ተነሳ፣ ሽማግሌውን አክብር ይልና እግዚአብሔርን ፍራ ይላል። እግዚአብሔርን መፍራት ምን ያመጣል ስንል ሽማግሌን እንድናከብር ያደርገናል፣ ሽበታሙን እንድናከብር ያደርገናል። ስለዚህም ፈሪሃ እግዚአብሔር
ታላቅና ታናሽ እንዲኖር ያደርጋል። የኑሮ ሰንሰለትን ያስከብራል። ዛሬ የተዋረር ጠፍቷል። ተዋረሩ ጠፍቷል ወገኖቼ። በጣም በሚደንቃችሁ ሁኔታ በገበያ እንኳ ወተን በእድሜያችን የምንገዛ ልብስ አጥተናል። ምክንያቱም የዓለሙ ጉዞ ሁሉን ልጅ ማድረግ ነው። ሁሉን ልጅ ማድረግ ነው። ስለዚህ ከጀርባችን ሁላችንም እኩል ነን። የአስራ ሰባት ዓመት ልጆች ነን። የዓለሙ ጉዞ ምንድን ነው ስንል ከአለባበሳችን ጀምሮ ሽማግሌን ማጥፋት ነው። ሽማግሌን ማጥፋት ነው። ሁሉ ልቡ ጎረምሳ ነው። የሚመሩን ልባቸው ጎረምሳ፣ የሚመራው ልቡ ጎረምሳ። ይሞክረኝ ነው የሚለው። ዘንበል ካላልን ህይወት አይቀጥልም ወገኖቼ። ካለፉት ዘመናት ይልቅ የዛሬው ዘመን ከባድ አይደለም። ካለፉት ዘመናት ይልቅ የዛሬው ዘመን ከባድ አይደለም። እንደውም እግዚአብሔር ይህንን ዘመን በብዙ በረከት ጎብኝቶታል። ያከበደብን ምንድን ነው? ያስጨነቀን ምንድን ነው ስንል ፈሪሃ እግዚአብሔር ማጣት አንድ፣ ሁለተኛ ተው የሚል ሽማግሌ መጥፋት። እምንፈራው ሰው ያስፈልጋል። እምናከብረው ሰው ያስፈልጋል ወገኖቼ። በቤተሰብ ውስጥ እምንፈራው ሰው ያስፈልጋል። ኧረ እገሌ እንዳይሰማ የሚባል ያስፈልጋል። ይስማ ነው ዛሬ ይስማ። በትዳር ውስጥ እገሌ እንዳይሰማ መባል አለበት። ማስፈራሪያ መቀመጥ አለበት። እነዚህ የእግዚአብሔር ስጦታዎች ናቸው። ዛሬ የሚጋባውን ያህል የሚፋታው ለምን ይመስላችኋል? የሚፈራ የለም። ትዳሩ በእድሜ የቀደሙ ሰዎች የሚያማክሩት አይደለም። ሁሉም ከቢጤው ጋር ነው የሚማከረው። እንዲያርጋኝ አትመስልም ግን እሷ ይህን ሁሉ ችለን አይኖርከው ነው የሚለው እንጂ ኑሮ እንደዚህ ነው የሚል የለም። በእሳት ላይ ቤንዚን የሚያርከፈክፍ ነው ያለው። ተው ቤትህ ይሻላል የሚል የለም። ሽማግሌ እሳቱን የሚያበርድ ነው። ሽማግሌ የጠቆረውን የሚያነጣ ነው። ሽማግሌ የጨለመውን የሚያበራ ነው። ሽማግሌዎች ያስፈልጋሉ። ማለፍን በእድሜያቸው የተለማመዱ ሽማግሌዎች ያስፈልጋሉ። ይሄም እንደሚያልፍ የሚያበስሩ ሽማግሌዎች ያስፈልጋሉ። ወገኖች በብዙ ነገር ተጨንቀን በብዙ ነገር ተክዘን ያልፋል እኮ ሲሉን እንረጋጋለን። ማለፍን እያወቅነው እንረሳዋለን። የመከራ አንዱ ችግሩ ምን ይመስላችኋል? የምናውቀውን እንደ ነቀዝ ይበለዋል። ስለዚህ በመከራ ውስጥ የሚያልፍ ከሆነ ሰባኪም ከሆነ እየሰበካችሁን ንገሩት። መከራው አንዱ ባህሪው ምንድን ነው ስን የሚያውቀውን ነገር መብላት ነው። ያልፋል ስትሏቸው ስለማለፍ ብዙ የተናገሩ ሰዎች እውነትም ያልፋል ይላሉ። ያልፋል የሚሉ የእግዚአብሔርን ሽምግልና ያገኙ ብቻ ናቸው። ሽበት ስታዩ ዘውድ ነው። ሽበት ስታዩ ከጦር ሜዳ በድል የተመለሰ ሰው ነው። እናንተ ገና በ20ና በ30 ዓመት ህይወት ከብዷቸዋል። እሱ ግን በ80ና በ70 ዓመቱ ገና ልኑር ይላል። ጀግና ነው። ትልቅ ጀግና በጦር ሜዳ ሰው የገደለ እንዳይመስላችሁ። ብዙ ታግሎ ገና መኖር የሚፈልግ ነው። ትልቅ ጀግና መግደልማ መሸነፍ እኮ ነው። መግደልማ እኮ መፍራት ነው። ገና መኖር የሚፈልግ እኔ እያጣጣርኩ መኖር ነው የምፈልገው ይላሉ ሽማግሌዎቹ። እንዴት ያለ ጸጋ ነው! እንዴት ያለ ጀግንነት ነው! ህይወትን ከነ ትግሏ መቀበል። አዎ እግዚአብሔርን መፍራት ማለት ሽማግሌ ማክበር ነው። ማክበር ነው ወገኖቼ። ዛሬ በሽማግሌው ፊት የሚነሳ ሰው አለ ወይ? የሚነሳ ሰው አለ ወይ? ልጆቹ ኮሌጅ ደርሰው ሲመለሱ እኮ የአምሳ ዓመት ትዳር ይመራሉ። ቆይ ቆይ እሱ ተምሯል እሱ ይናገር ነው የሚሉት ወላጆች። እንዴ የተማረው ስለ ትዳር አይደለም፣ የተማረው ስለሚበላበት ነገር ነው። የተማረው አገርን ስለሚያለማበት ነገር ነው። የትዳር እውቀት ግን ከእግዚአብሔር ነው። የትዳር እውቀት ግን ከማለፍ ውስጥ የሚገኝ ነው። ከእግዚአብሔር ቃል የሚገኝ ነው።
ስለዚህ ወገኖች ሽማግሌው ሳይቀር አረጋውያኑ ሳይቀሩ ቤታቸውን ለልጆች አሳልፈው ሰጥተዋል። ደግ የነበሩ ወላጆች ልጆቻቸው ሲያድጉ ንፉግ ይሆናሉ። ይህን ሁሉ ሰው ለምን ትሰበስቢያለሽ? ሁሉም በየራሱ መኖር ይጀምራል። ከ50 ዓመት ከ70 ዓመት በኋላ ምግብ መቆለፍ ይጀምራል። በበረከት የኖረው ቤት በስስት መዛል ይጀምራል። ፍቅር እየጠፋ ይመጣል። ብዙዎችን የሚሰበስብ ቤት ልጆችን ማኖር ያቅተዋል። ሽማግሌ ሽምግልና ወገኖች አራት በአራት ክፍል ውስጥ መማር አይደለም። ሽምግልና እግዚአብሔር ሰፊውን ዓለም ትምህርት ቤት አድርጎ ሰውን የሚያስተምርበት ተቋም ነው። በሽምግልና ውስጥ ያለው ተጨባጭ ትምህርት ነው። ተጨባጭ ትምህርት ነው። በምንማረው በዚሁ በምድራዊ ትምህርት በመደበኛ ትምህርት እኮ ተደርሶበታል ከተባለው አልተደረሰበት የሚባለው ይበዛል። ሳይንስ እስከዚህ ነው የሚያውቀው እስከዚህ አያውቀውም የሚለው ብዙ ነገር ነው። የምንማረው አንዱ ያልታወቀውን ለማወቅም ነው። ያልተደረሰበት ብዙ ነው። ያልተገኘው ብዙ ነው። የተገኘው ላይ እንኳ በእርግጠኝነት ለመናገር አስቸጋሪ ነው። የአንዱን ምርምር አንዱ እየሻረው ከዛሬ 20 ዓመት በፊት ያጨበጨብንለት አሁን ደግሞ እየተሻረ እየወደቀ ትላንት የመጨረሻ ሊቅ የተባሉ ሰዎች አይ ትክክል አይደሉም እየተባሉ በሽምግልና የሚገኘው ትምህርት ግን በአሸዋ ላይ የሚጻፍ ንፋስ የሚያጠፋው ሳይሆን በአለት ላይ የተቀረጸ ለሺ ዘመን የሚነበብ ነው። እግዚአብሔር እንዳትረሱት የሚፈልገውን ነገር በቃል ሳይሆን በሕይወት ነው የሚያስተምራችሁ። ስለዚህ ሽምግልና የሕይወት ትምህርት ቤት ነው። የሕይወት ትምህርት ቤት ነው። እግዚአብሔርን መፍራት ምንድነው ብትሉ ሽበት ማክበር ነው። እግዚአብሔርን መፍራት ምንድነው ብትሉ ሽማግሌው ፊት መነሳት ነው። ዛሬ ብዙ ወጣቶች በዚህ የታደሉ አይመስለኝም። እኛ እናውቃለን ነው ወገኖቼ። አገር ያብዳሉ ብላችሁ ብትጠይቁኝ፣ አዎ አገር በአንድነት የሚያብደው ሁሉም ሊቅ ነኝ ብሎ ሲያስብ ነው። ሁሉም አዋቂ ሊሆን አይችልም። ሁሉም ሊቅ ሊሆን አይችልም። ዛሬ ሁሉ ሰው አዋቂ ነው። ሁሉ ሰው አዋቂ ነው። የሐዲስ መምህሩን፣ የብሉይ መምህሩን፣ የቅኔውን መምህሩን ያልተማረው ያርመዋል። እንዴት ጎበዝ አገር መሰላችሁ? ያርመዋል። የ81 መጽሐፍት ሊቅ ናቸው። በ105 ዓመታቸው ነው የሞቱት። እና አንድ ሰው መጥቶ ያስተምራቸዋል። የሚናገረው ደግሞ ስህተት ነው። ዝም ብለው እያሉ ይሰማሉ። ሲጨርስ እናንተ እያሉ እንዴት ያለ እሳት የላሰ ደንቆሮ ገጠመኛሉ። ወገኖቼ እሳት የላሱ አዋቂዎችን አልፈን አሁን እሳት የላሱ ደንቆሮች ላይ ደርሰናል። ምንም የማያፍሩ በአደባባይ እንኳ ሲያወሩ የማይጨነቁ ድንቁርናቸውን በአደባባይ ሲገልጡት እንኳ የማይሰቀቁ ድንቁርናቸውን የእውቀት ዳርቻ ያደረጉ ሊቁን የሚያርሙ ያልተማሩ ሰዎች፣ የተማረውን የሚያርሙ ያልተማሩ ሰዎች። አንድ ሰው ስትጸልይ አሉኝ፣ አደራህን ስትጸልይ ሚዛን ከሌለው ከዚህ ዘመን ያድነኝ ብለህ ጸልይ አሉ። ወገኖቼ ሚዛን ጠፍቷል። ሚዛን ቢኖርማ ደንቆሮ አማኝ አዋቂው ደግሞ ስህተተኛ ይባል ነበር። ሚዛን እኮ መጥፋቱ ነው ወገኖቼ። ወርቁ ቢጠፋ እንዴት ሚዛኑ ይጠፋል? ወርቁስ በተለያየ መንገድ ሊጠፋ ይችላል፣ ሚዛኑ ለምን ይጠፋል? እግዚአብሔር ያግዘን። እግዚአብሔርን መፍራት ወገኖች፣ እግዚአብሔርን መፍራት ሰውን በቦታ ያስቀምጠዋል። ያለ ቦታችን የምንዳክረው እግዚአብሔርን ስለማንፈራ ነው። ያለ ጸጋችን የምንዳክረው እግዚአብሔርን ስለማንፈራ ነው። ጸጋ ያላቸውን ሰዎች የምናኮላቸው እግዚአብሔርን ስለማንፈራ ነው። ቢገባን እኮ ወገኖቼ ጸጋ ለባለጸጋው ሰውዬ ምንም አይጠቅመውም፣ ለእናንተ ነው የሚጠቅማችሁ። ምክንያቱም እግዚአብሔር ጸጋን የሚሰጠው ለሌሎች እንድናደርስ ነው፣ ለራሳችን አይደለም። ራሳችን ላይ እንዴት ውሃ እንቆልፋለን?
ራሳችን ላይ ምግብ እንዴት እንቆልፋለን ወገኖቼ? ጸጋ ያላቸውን ማኮላሸት ራስ ላይ ቧንቧ መዝጋት ነው። አለቦታ መቀመጥ እግዚአብሔርን አለ መፍራት ነው ወገኖች። እግዚአብሔርን አለ መፍራት ነው። እግዚአብሔርን የሚፈራ ሰው ለህይወቱ ፍሬን አለው። ማን ነው ከመካከላችን ፍሬኑ በማይሰራ መኪና የሚሄድ ሰው አለ ወይ? አለው። ፍሬኑ ከአምስት ሜትር በፊት የማይዝ መኪና ላይ ጉዞ ጀመርኩኝ አንድ ጊዜ እና እንግዲህ እኔም አላህን ጠራለሁ አንተን አምላክን ትጠራለህ በቂ ነው ይዘዋል አለኝ። ጉዞ ጀምረናል። ራሴን ለእግዚአብሔር ሰጠው። በእውነት በሰላም ደርሰን መጣን። ከአምስት ሜትር በፊት አይቆነጥጥም። ወገኖቼ ፍሬን የሌለው መኪና ላይም አንደፍርም። ዛሬ ብዙ ፍሬን የሌለው ሰው አለ። ፍሬን የተበጠሰበት ሰው ተጋጭቶ ነው የሚቆመው ወይ ተገልብጦ ነው የሚቆመው። ብቻውን ደግሞ አይደለም አብሮን የሚገለብጠው። ለንግግራቸው ፍሬን የሌላቸው ሰዎች፣ ለአረማመዳቸው ፍሬን የሌላቸው ሰዎች፣ እቤታቸው የማያደርጉትን እግዚአብሔር ቤት የሚያደርጉ ሰዎች ወገኖቼ፣ እግዚአብሔርን የሚስት ያህል የማይፈሩ ሰዎች፣ እግዚአብሔርን የመንግስት ያህል የማይፈሩ ሰዎች። ስለ እግዚአብሔር ብላችሁ ብትሉት ጥሶ ነው የሚሄደው እኮ። ፖሊስ ጠራለሁ ስትሉት ይፈራል። እግዚአብሔርን የፖሊስ ያህል የማያከብር አንድ ልጅ እግዚአብሔርን ብዙም አይደለም እንደው ብቻ ወጣትነት እንደው ይዳፈረዋል እና እንደው ቢመከርም ምንም ብዙ አይደለም። አንድ ሰው ጋር ስራ ጀመረና እንደለመደ አልፈልግም ብሎ በማግስቱ ያቆማል። እና መተው ጠዋት ሰውየው የእናትና የአባቱን ቤት ይለካሉ። ሲወጣ አያቸው። ምን እያደረጉ ነው? እየለካሁኝ ነው። በአንቀጽ እንደዚህ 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 መሰረት እከሳሃለሁ፣ ፍርድ ቤት አቆምሃለሁ አሉት። ልጁ ተጨነቀ። አንቀጽ የሚለውን ቃል የሀገራችን ሰው አይወድም። ተጨነቀ። አሁን ጨነቀው እሱም። ምንም ብዙም አልገባኝም፣ አንቀጹ ምን እንደሆነ አልገባኝም። ተኋላ ትዝ ሲለን አጎቱ ጠበቃ ናቸው። እስቲ እባክህ እስቲ ለሱ ልንገር እስቲ ንገራቸው። ሄዶ ነገራቸው። እባክህ ስለ ግብርና ነው የሚያወሩት። አንቀጹ ተረጋጋ ወገን። አላንቀጹ ተጠቅሶ እንኳን እንፈራለን። የእግዚአብሔር ቃል ተነግሮ ግን አንፈራም። የእግዚአብሔር ቃል ተጠቅሶ አንፈራም ወገኖቼ። ስለ እግዚአብሔር ብለህ ማንም ሰው አይፈራም አይፈራም። ብዙ ሰው እኮ ንስሐን አስቀምጦ የሚበድል ነው። አደርጋለሁ ላገኝ ከንስሐ ይገባበታል ነው የሚለው። ንስሐ ማለት በማንኛውም ጊዜ የሚያደርገው ነገር ነው። ንስሐ ግን እድል ነው ወገኖቼ። እድሉ ሊወሰድ ይችላል። እድሉ ከተወሰደ በኋላ ሰው ቢፈልግ እንኳን ላያገኘው ይችላል። ፈሪሃ እግዚአብሔር የምድር ሞገስ ነው ወገኖች። በሰላም ወጥቶ ለመግባት የሚያስፈልገው ፈሪሃ እግዚአብሔር። እግዚአብሔርን የማይፈሩ መሪዎች፣ እግዚአብሔርን የማይፈራ ሕዝብ፣ እግዚአብሔርን የማይፈራ አስተዳዳሪ፣ እግዚአብሔርን የማይፈራ ዜጋ ካለ ከባድ ነው ወገኖች፣ ከባድ ነው። እግዚአብሔርን የማይፈሩ ሀገሮችን ስታዩ የጣት ወርቅ ለመውሰድ ትዕግስት አጥተው ጣት ቆርጠው ነው የሚወስዱት። እግዚአብሔርን የማይፈሩ ህዝቦች ባሉበት አገር ላይ ወገኖቼ ከአንገት ሀብልና ከአንገት ለነሱ የአንገት ሀብል ነው የሚበልጠው፣ አብረው ነው የሚቆርጡት። ስለዚህ ፈሪሃ እግዚአብሔር ወጥተን የምንገባበት ምስጢር ነው። የሚናቅ ነገር አይደለም ወገኖቼ። በር ከፍተን የምንሸኘው አይደለም። ይሄ ደግሞ አንዱ ምንድን ነው ስንል ሽበትን ከማክበር ነው የሚጀምረው። አባቶች ናቸው፣ አረ መከበር አለባቸው። ለእኛ ይጠቅማል። ቁጭ ብላችሁ አባቶችን መድፈር ካለማመዳችሁ እናንተን መናቅ ለሱ ቀላል ነው፣ በጣም ቀላል ነው። አባቶችን መስደብ ያለማመዳችሁ ትውልድ እናንተን አንስቶ መጣል ምን ለሱ ቀላል ነው? በትልቁ የጀመረ ወደ ትንሽ መውረድ አይቸገረው። ልብ አድርጉ ወገኖቼ፣ የዘራ ነውን ያህል የምናጭደው ከዘራ ነው በላይ ነው። ዛሬ አንድ ስድብ ከዘራን የምናጭደው 30 60 መቶ ነው።
መቶ ነው። ውሸት ጥሩ ነበር ጣጣው ባል ነበር ይባላል። ደስ ያለው እኮ ውሸት ስታዩት ደስ አይልም? ለጊዜው በጣም እኛ ምሁር ሆነ ውሸት የምንነግረው ሰው ደግሞ በጣም መሀይም አድርገነዋል እኮ። ይሄ ነው እኮ የሌላውን አይምሮ መናቅ ነው መዋሸት። ምንም ብናገር ላታልለው ይችላለው ነው ውሸት። ግቡ ግን ምንድን ነው? መናቅ ነው። ለጊዜው ደስ ይላል፣ ቀጥሎ ግን ጣጣው ይጀምራል፣ ጣጣው ይጀምራል። ስለዚህ ወገኖች ድፍረትን የምናለማምደው ትውልድ፣ ሽበትን የምናስደፍረው ትውልድ ነገ ለእኛም እዳ ነው፣ ለእኛም ጣጣ ነው። ስለዚህ ዛሬ ልጆቻችንን ስናሳድግ፣ እናቶች ሲያሳድጉ ይሄንን አባትህ እንዳያየው፣ በአባትህ ፊት ይሄ ነገር እንዳይሰማ፣ በጣም ከባድ ነገር ነው ሊባሉ ይገባቸዋል። አባታቸውን ማክበር፣ አባቶችም ደግሞ እኔ ያየሁትን እናትህ እንዳታየው በፍጹም በእሷ ፊት የሚሆን ነገር አይደለም ሊሉ ይገባቸዋል። ዛሬ ግን አይደለም ወገኖች። አባት ልጁ ለምን አታጠናም ሲል እናት ምንድን ነው የምትለው? አንተስ ለምን በጊዜ አትገባም? አዎ ወገኖች፣ ልጆች እያጠኑ ያሉት ምንድን ነው? ድፍረትን ነው፣ ድፍረትን ነው። ስለዚህ ሽበት አይከበርም፣ ትልቅ ሰው አይከበርም። እግዚአብሔር ይርዳን። አሜን ወገኖቼ፣ በጣም እግዚአብሔር ያግዘን። እኔ አባቶቻቸውን አይደለም ለአያቶቻቸው ተነስተው ሰላም የሚሉ ልጆች ካገኘን ትልቅ ነገር ነው፣ ትልቅ ነገር ነው። ይሄ የሀገር ሞገሱ ነው። ይሄ ሀገር ተጠብቆ የኖረው በዚህ ነው ወገኖቼ። ሺህ ዓመት የኖረ ሀገር ይኸው 50 ዓመት መራመድ እየከለከለው ነው። ክብር ከራቀ በኋላ እየተንገዳገደ ነው ያለው። ልብ አድርጉ፣ ክብር የሌለው ሀገር ይወድቃል። አዋቂ በእውቀቱ፣ መሪ በመሪነቱ፣ ካህን በክህነቱ፣ መምህር በመምህርነቱ፣ ጸጋ ያለው በጸጋው ካልተከበረ፣ ሽማግሌ በሽምግልናው፣ ሴት በሴትነቷ፣ ወንዱ በማዕረጉ ካልተከበረ አገር ይወድቃል፣ አገር ይወድቃል። ወገኖቼ ስንቶቻችሁ ናችሁ ወታደር ስታዩ ክብር የሚሰማችሁ? እኛ እዚህ የምንፋጭበትን ከተማ እዛ ዳር ሀገር የሚጠበስ ወታደር በሱ መስዋዕትነት እኮ ነው። ወታደርነት በክርስትና ይፈቀዳል ወይስ አይፈቀድም? እኛ እንመራመራለን አይደለም? ዳር ላይ ግን የሚሞትላችሁ ብዙ አለ። በአውሮፓም በአሜሪካም ወታደር ካፌ ውስጥ ሲገባ ሁሉም ሰው ይነሳል። በእናንተ መስዋዕትነት ነው እኛ ማኪያቶ የምንጠጣው። ዛሬ ይሄ ክብር እየራቀን ያለው ወገኖች፣ ክብር እየራቀን ያለው። እግዚአብሔር ይርዳን። አዎ ወገኖቼ፣ ይሄ ክብር ከሌለ አገር ማለት እኮ ሰው ላይ ያረፈው የእግዚአብሔር ጸጋ ነው። ይሄ ጸጋ ከተደፈረ፣ መለየው ከተደፈረ፣ ባንዲራው ከተደፈረ፣ መሪ ከተደፈረ፣ የክህነቱ ቆብ ከተደፈረ ምንድን ነው የቀረው? የተላጨ ሀገር እኮ ነው ወገኖቼ፣ ባዶ ሀገር እኮ ነው የሚሆነው ወገኖቼ። በእንስሳት ዓለም እንኳ ተዋረዳለ። በጠረናቸውም ይሁን በተፈጥሮ ባገኙትም ነገር ይሁን ተደባድቦ ባሸነፈም ይሁን እነ ዝንጀሮ እንኳ መሪ አላቸው። አዎ ወገኖቼ፣ ፈሪሃ እግዚአብሔር ማለት ተከባብረንና ተገናዝበን እንድንኖር የሚያደርግ ነው። የሚመሩና የሚመሩ ከሌሉ የዓለም እድሜው ያጥራል። ይቺ ዓለም መቼ ነው እድሜዋ የሚያጥረው ስንል የሚመራና የሚመራ ከሌለ ነው። በቤት ውስጥም የሚመራ የሚመራ ከሌለ፣ በሀገር በቤተ ክርስቲያን የሚመራ የሚመራ ከሌለ እግዚአብሔር ይርዳል። ስለዚህ እግዚአብሔርን መፍራት ምንድን ነው? ሽበትን ማክበር ነው። በሽማግሌው ፊት መነሳት ነው ማለት ነው። ሳምንት እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ ስለ በጎነት ብዙ ስለሆነው ስለ አንተው በረከት ከፍለንም ስለማንጨርሰው ስለ ብዙ ዋጋ ጌታ ሆይ ተመስገን። እንደ ቸርነት የማይገባንን ይህን ቀን ስለሰጠህን እስትንፋሳችን ገና በአፍንጫችን ያለው ጌታ አፍንጫችን ቢያዝ እልም የምንለውን እኛን ሰዎቹን
ኑሩ ብለህ ደግሞ ስለምታጓድደን እናመሰግናለን። ስለ ቸርነት ዘመናችንን ባርክ። ምድሪቱን ሁሉ ትውልዱን ሁሉ የክብር ትውልድ አድርግልን። የሸሸውን ክብር መልስልን። ጌታው የወላጆች ክብር፣ የሽበት ክብር፣ የአገልጋዮች ክብር፣ የመሪዎች ክብር እግዚአብሔር ይመለስልን። በምድር ላይ ያሉ መሪዎች ጌታው የብልግና ነፃነትን የሰጡት አንተ የፈጠርከውን ነፃነት ግን አልሰጡም፣ አላስከበሩም። ጌታ ሆይ እንደ ቸርነት ክብር ይመለስ፣ ክብር ይመለስ። ኢካቦድ የሆነው ዘመን ይለወጥ። እንደ ቸርነት እንደ ምሕረት ታላቅነት ሀገራችንን፣ ህዝባችንን፣ የዓለምን ህዝብ ሁሉ የፈጠርካቸውን የሚመሩንን የበላይ የበታችን ሁሉ በቸርነት አስብልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል፣ ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ዘወትርም ለዘላለሙ አሜን።